ሰላም ጤና ይስጥልን የጆም ሌክቸር ተከታታዮች እንግዲህ አሁን ደግሞ የምናየው ምንድነው PHP ፎርም ነው PHP ፎርም እንግዲህ PHP ፎርም የራሱ የሆነ way of writing አለው HTML ፎርምን ወይ ደግሞ በHTML ተጠቅመን ክሬት ያደረግነው ፎርም ወደ ዳታቤዝ ለማስገባት ወይ ደግሞ ያስገባነውን ዳታ ዲስፕሌይ ለማድረግ ምን ተጠቀምበት ነው PHP ፎርም የምንለው HTML ፎርምን ወደ ዳታቤዝ ወይም ደግሞ client side ላይ just display ለማድረግ የምንጠቀምበት ነው PHP form የምንለው so PHP form ላይ just two super global variable እንጠቀማለን get and post ማለት ነው get and post እንግዲህ get እና post just በባለፈው internet of things ወይም ደግሞ የኢንተርኔት ስናወራ http request methods የምንላቸው ናቸው get እና post HTTP ማለት ክሊያንት ወደ ሰርቨር ሪኩዌስት ሲልክ ወይ ደግሞ ክሊያንት ሳይድ ወደ ሰርቨር ላይ ዳታዎችን ሪኩዌስት ሲልክ ወይም በጌት ወይም ደግሞ በፖስት ነው ከሁለቱ አንዱን ተጠቅሞ ነው የሚልከው ስለዚህ እነዚህ ሁለቱ HTTP request method ናቸው HTTP request method ናቸው ላይክ እዚህ ጋር ክሊያንት አለ ክሊያንት ወደ ሰርቨር በሚልክበት ጊዜ ዳታዎችን ወይም ደግሞ ሪኩዌስቱን as a get requestን በመጠቀም ወይም ደግሞ post requestን በመጠቀም ዲስፕሌይ ያደርጋል ወደ ሰርቨሩ ሪኩዌስት ይልካል ማለት ነው ጌት ማለት እንግዲህ ምን ማለት ነው የሚላከው ዳታ በጣም ቪዚብል ነው ወይ ደግሞ ቪዚብል ቱ ፐብሊክ ለፐብሊክ በጣም ቪዚብል ነው የሚላከው ሪኩዌስት ቡክማርክ ላይ ማስቀመጥ እንችላለን ቆይተን ከሰዓታት በኋላ ወይም ከአፍተር ዴይ ያን ሊንክ እንድናገኘው በቡክማርክ ማስቀመጥ እንችላለን ካች ሜሞሪ ወይ ደግሞ ቴምፖራሪ ሜሞሪ ላይ መቀመጥ ይችላል ካች ሜሞሪ በሂስትሪ ማለት ነው መቀመጥ ይችላል ወይም ደግሞ it's not ሴኩርም አይደለም ምክንያቱም ጌትን ተጠቅመን በመንልክበት ጊዜ ያስገባነው ዳታ ወይ ወደ ሰርቨር ያስገባነው ዳታ ለዩዘሮች ወይ ደግሞ ለሌላ ፐብሊክ በጣም ቪዚብል ስለሚታይ ሴኩር አይደለም የፈለጉትን ነገር ማድረግ ስለሚችሉ ጌት most of the time በጣም ሴኩር ላልሆነ ነገር ዝም ብለን just ፐብሊክ የሆነ ዳታን ወደ ሰርቨር ለመላክ የምንጠቀምበት ሪኩዌስት ሜተድ ነው post ማለት ግን it's not visible for public ለpublic visible አይደለም and it's not put as a bookmark መቀመጥ አይችልም bookmark ላይ ማስቀመጥ አንችልም ወይም ደግሞ ቆይተን መክፈት የምንችለው ሊንክ ላይ ማስቀመጥ አንችልም and cache memory ላይ መቀመጥ አይችልም ወይ history ላይ መቀመጥ አይችልም በጣም secure ነው post ማለት secure ነው sensitive informationን ወደ ሰርቨራችን ትራንስሚት ለማድረግ ላይክ ፓስወርድ ወይም ደግሞ ፒን ነምበር ወደ ሰርቨራችን ትራንስሚት ለማድረግ ምን ተጠቀምበት ነው ፖስት ስለዚህ እዚህ ጋር እንግዲህ just ፎርምን የሰራነው ፎርም ወደ ዳታቤዝ ወደ ሰርቨር ዳታቤዝ በመልክበት ጊዜ ዝም ብለን just ፐብሊክ ዳታ ከሆነ ጌትን ነው የምንጠቀመው በጣም ሴኩር ከሆነና ለፐብሊክ ቪዚብል እንዳይሆን ማንፈልገው ዳታ ከሆነ ፖስትን እንጠቀማለን ማለት ነው ስለዚህ ከሁለቱ አንዱ እንደዚህ በእነዚህ ክራይቴሪያዎች መርጠን ፖስትንና ጌትን በመጠቀም PHP ፎርምን መጠቀም እንችላለን ማለት ነው ስለዚህ ለዛሬው just ኤግዛምፕል እናያለን ግን ዳታቤዝ ኮኔክት ስላላደረግን ወይ ደግሞ ዳታቤዝ ኮኔክቲቪቲ ስላልሰራን ወደ ሰርቨር አንልክም መጀመሪያ ዳታቤዝ ኮኔክቲቪቲ PHP እና MySQL እንዴት ኮኔክት ማድረግ እንዳለብን ማየት አለብን ግን ለዛሬው just ያስገባነው ዳታ በPHP just በክሊያንት ሳይድ በኩል እንዴት ቪው ማድረግ እንችላለን using PHP የሚለውን እናያለን ማለት ነው using PHP የሚለውን እናያለን so እዚህ ጋር ፎርም ነች just አንድ ፎርም ነች እቺ ፎርም just አክሽን እና ሜተድ አለ ለጊዜው PHP ስላላስቀመጥኩኝ አክሽንም ባዶ ነው ሜተዱም ባዶ ነው ነገር ግን ፎርሙ የያዘው ኔም እና ኢሜል ነው ኔም ዳታ ታይፑ ቴክስት ነው ኔም ደግሞ የዚህ ቴክስት ኔሙ ኔም ነው ኔም ብየሰጥቻለሁ ኢሜል just input type text ነው ኔሙ ደግሞ ኢሜል ነው ስለዚህ ኔም እና ኢሜል ምትሏ እዚህ ጋር ኔም ብያስቀምጥኳት በጣም ኢምፖርታንት ነች ከPHP ጋር ኮኔክት አድርጌ ለመስራት ማለት ነው ስለዚህ እቺን just ሴቭ አድርጌ ኤክስኪዩዝ አደርጋት ምን አይነት አውትፑት ትመጣልኛለች እንደዚህ ማለት ነው እንደዚህ አይነት አውትፑት አለች ሉክ እዚህ ጋር ሳብሚት ስለው ምንም ይመጣ ነገር የለም ምንም ዲስፕሌይ የሚሆን ነገር የለም እዚህ ጋር just like ለምሳሌ ኔም አስገብቼ እዚህ ጋርም just gmailም አስገብቼ just ሳብሚት ብለው ምንም ይመጣ ነገር የለም ምንም ይመጣ ነገር የለም ለምን PHP ያልተጠቀምኩም ወይም ደግሞ ለዩዘር ያስገባው ዳታ ለዩዘሩ ቪዚብል እንዲሆን የማደርግበት ምንም ወይ ስለሌለኝ ስለዚህ አሁን ምንድነው
ኔም እና ጀስት ኢሜይሉን አስገብቼ ኤክስኪዩዝ አድርገው ኢሜይል እና ኔም ኪ ነው ብሎ ጀስት አውትፑት እንዲሰጠኝ ነው የምፈልገው። ስለዚህ ምንድነው ማድረገው እቺኛዋን ፎርም just .php ለምሳሌ form.php ብዬ የት ጋር ነው ያስቀመጥኳት ሰርቨር ውስጥ ነው ያስቀመጥኳት ሰርቨር ውስጥ ማለት ነው ሰርቨር ውስጥ ማለት የት ጋር ነው ላይክ በባለፈው አይተናል እንግዲህ የphpን ራን ለማድረግ just ፋይሉን ምን ውስጥ ማስቀመጥ አለብን ሰርቨር ውስጥ ማስቀመጥ አለብን ብለን አይተናል ስለዚህ እቺ form.php የምትለው የተቀመጠችበት ሰርቨር ውስጥ ነው ዛምፕ ብዬ ገባለሁ ከዛ htdocs ብዬ ገባለሁ ከዛ php ፋይል አለኝ php ፋይል ውስጥ ማን ሚል አለኝ form.php ሚል አስቀምጫለሁ ማለት ነው form.php ሚል አስቀምጫለሁ ስለዚህ እቺን ካስቀመጥኩ በኋላ ይሄን ኤክስኪዩዝ አድርገው እንግዲህ እኔ ኤክስኪዩዝ አድርገው የሚመጣልኝ ይሄ ነው እቺ ፎርም ትመጣልኛለች እንግዲህ ያስገባውት አውትፑት እንዲመጣልኝ ምን ማድረግ አለብኝ እዚህ ጋር ኒው ላለው ኒው ብዬ ካስቀመጥኩ በኋላ ይችን ኒው ብዬ ለምሳሌ ሴቭ ላርጋት ሴቭ ሳደርጋት እቺንም just ሰርቨር ውስጥ ነው ማስቀምጠው ሰርቨር ውስጥ ሲ ብዬ ከዛ ዛምፕ ላይ ገባለሁ ከዛ htdocs ገባለሁ ከዛ ተመሳሳይ ፎልደር ላይ ለምሳሌ ምን ብዬ ላስቀምጠው እዚህ ጋር ፋይሉን http ፋይል አይሚን php ፋይልን እዚህ ጋር ፈልገና እዚህ ጋር አድርጋለሁ ማለት ነው ከዛ እዚህ ጋር ለምሳሌ first.php ያስቀመጥ ማለት first ምትል ፋይል አለችኝ እዚህ ጋር ማለት ነው ከዛ ሴቭ አደረኩት ከዛ ምን መክፈት አለብኝ just htmlን ማስቀመጥ አለብኝ ማለት ነው ከዛ እዚህ ጋር መጥቼ htmlን ዘጋለሁ ከዛ እዚህ ጋር ኢንተር ልበለውና ሶሪ ኦኬ html then እዚህ ጋር እጄ just ኢንተር ልበለውና እዚህ ጋር እጄ አሁንም ሄድ አስቀምጣለሁ then አሁንም ሄድ እዚህ ጋር ዘጋለሁ ከዛን ሄድ ዘጋውትን ኢንተር ልበለውና እዚህ ጋር ታይትል ላስቀምጥ ታይትል እዚህ ጋር ለምሳሌ first form ልበለው first php form ልበል ከዛ በኋላ እንትን ልዝጋ ታይትሌን ማለት ነው ታይትል ዘጋው ከዛ ከዘጋው በኋላ እዚህ ጋር ቦዲ ብዬ ልክፈት ቦዲ then እዚህ ጋር ቦዲ ብዬ ልዝጋና እዚህ ጋር መጥቼ ማላግ just እዚህ ጋር ልግባና h1 this is my first PHP form ልበልና እዚህ ጋር መጥቼ ማን ልዝጋ h1 ልዝጋ ማለት ነው h1 ዘጋው ከዛን ከዘጋው በኋላ መጥራት አለብኝ ማለት ነው እዚህ ጋር ፎርሜ ላይ ምንድነው የሚለኝ ኔም አለኝ ኢሜል አለኝ ስለዚህ ኔም እና ኢሜልን የሚያወጣልኝን እንትን ነው ማስቀምጥ ስለዚህ ሁለቱን የሚያወጣልኝን just በh2 ላስቀምጠው h2 ላስቀምጥና welcome then welcome ልበልና php ብዬ echo ማን ነው ዌልካም ምለው እዛ ፎርሙላ ላይ ማስገባውን ማለት ነው በምን በፖስት ልበለው ወይም በጌት ልዩነቱን በኋላ እናያለን ለአሁኑ ፖስት ልበለው ፖስት እና ከዛ ፖስት ውስጥ ማን ነው ኔም ብዬ አስቀምጫለሁ አይደለ ይቺ ኔም ነች ይቺ ኔም ቴክስት ታይፕ ኔም ነች ስለዚህ ለዛ ነው ኔም ያልኩት እዚህ ጋር ኔም እላለሁ ከዛ በኋላ ሰሚኮለን ከዛ phpን ዘጋለሁ ማለት ነው ከዛ በኋላ ማን ዘጋለሁ h2ን ዘጋለሁ h2 ብዬ ዘጋለሁ h2 ከዛ ሁለተኛ just እዚህ ጋር ልግባና አሁንም h2 ልበልና your email is ብዬ እዚህ ጋር ማንን ከፍታለሁ php ኮድን ከፍታለሁ ማለት ነው ከዛ echo እላለሁ ከዛ በኋላ ማን ነው ምለው under ብዬ just post ማን ነው የሚያመጣልኝ እዚህ ጋር
ኢሜይልን ማለት ነው ፖስት ብዬ እዚህ ጋር ኢሜይል ሚል አለኝ ከዛ ሰሚኮለን ከዛ እንዘጋል PHP እንዘጋለው ከዛ h2 እንዘጋለው ማለት ነው ከዛ h2 ዘጋው then ሴቭ ብለዋለው ማለት ነው ስለዚህ this is my first PHP form welcome ማን ነው welcome የሚለው እዚያ ጋር እዚህ ፎርሙ ላይ የሚገባውን ሰውዬ ማለት ነው ሰውዬ ኔም and your email is ብዬ ደግሞ እዚህ ጋር ኢሜል ላይ የሚገባውን ማለት ነው then እንደዚህ ካልኩ በኋላ ሴቭ አድርጌ የት ጋር መሄዳለሁ ተመልሼ ፎርም ላይ ሄዳለሁ ፎርም ላይ ስለዚህ አክሽኔ ማን ነው አክሽኔ እቺን ፋይል ኔም ማን ነው መጠራት first ነው የምትል first.php ነው የምትል እዚህ ጋር first.php then ሜተድ ደግሞ ማን ነው የተጠቀምኩኝ እኔ ፖስት ተጠቀምኩ ማለት ነው ስለዚህ አክሽኔ first.php that means እዚህ ጋር ማስገባው ኔም እና ኢሜል ወደ ማን ሄድልኝ ወደዚህኛው ፋይል ሄድልኝ ያልኩት እዛኛው ፋይል ላይ ሄደ ዲስፕሌይውን ፖስት ማለት ደግሞ ያስገባውት ዳታ በፖስት ሪኩዌስት ሜተድ ነው የሚገባልኝ ማለት ፖስት ሪኩዌስት ሜተድ ይገባልኛል ስለዚህ እቺን ሴቭ ላድርግና እዚህ ጋር ልሂድና ሪፍሬሽ ላድርጋት ሪፍሬሽ አድርጌ ለምሳሌ ጆን ልበል ጆን እዚህ ጋር ጆን አልኩት እዚህ ጋር ኢሜል ጆን ቀለሙ 09@gmail.com አልኩት ማለት ነው ስለዚህ እዚህ ጋር ሳብሚት ስለው this is my first PHP form የመጀመሪያዋ ይቺ ማለት ነው ይቺኛዋ this is my first PHP form ብላ መጣችልኝ welcome then ጆን ማለት እዚህ ጋር በኢኮ ያገኘሁት ማለት ነው በፖስት ያገኘሁት and your email is ብዬ እዚህ ጋር your email is እዚህ ጋር ጆን ያስገባውት ኢሜል ጆን ቀለሙ 09@gmail.com ነበረ እንደዚህ ሆኖ መጣልኝ ማለት ነው እንደዚህ ሆኖ መጣልኝ ያ ማለት እንግዲህ እዚህ ጋር ያስገባውት በፎርም ያስገባውት ዳታ የታገኘሁት እዚህ ክላይንት ሳይድ PHP ፎርም ወይም PHP ፋይል ላይ መጣልኝ ማለት ዳታቤዝ አሁን ኮኔክት ባደርገው ኖሮ ዳታቤዝ ላይ ሄዶ ነው የሚቀመጥልኝ ለጊዜው ኮኔክት እስከምናደርግ ድረስ ያስገባነው ዳታ እዚህ ጋር እንዲመጣልኝ ማድረግ ማለት ነው ሌላ ለምሳሌ አንድ ፋይል እቺን ኮፒ ላድርግና አንድ ፋይል ኒው ብዬ በጌት ደግሞ ለማየት ማለት ነው በጌት እዚህ ጋር ኒው ብዬ ጀስት እዚህ ጋር ፔስት ላድርግና እቺን ሴቭ ላድርጋት ሴቭ አስ ብዬ በጌት ደግሞ ለማየት ማለት ነው ሴቭ አስ then የት ነው ሴቭ ማድረገው ዛምፕ ላይ ዛምፕ then htdoc then እንትን PHP ከዛ ላይክ እቺን ደግሞ ፈርስት ቅድሞ ፈርስት ነበር የምትለው የፖስት ማለት ነው ፈርስት ቱ ልበላትና .php ብዬ just ፋይል ኤክስቴንሽን የማን ነው PHP ነው ስለዚህ እቺን just እዚህ ጋር ፈልግና PHP ልበለው ማለት ነው ከዛ ማንም ስለ ፈርስት ቱ PHP ትላለች ማለት ነው ከዛ ምንድነው ማድረግ የፈለኩት እቺ ጌት ምትለዋል ማን ማድረግ ነው የፈለኩኝ አይ ሚን ፖስት ምትለዋል ጌት ላታለው እቺ ነው ፖስት ምትለዋል ጌት ላታለው ጌት እሺ ጌት ላታለው ከዛ እቺን ሴቭ አድርጌ የት ጋር ልሄድ እዚህ ጋር ፎርሙ ጋር ልሄድና ፈርስት ቱ ላታለው ምክንያቱም እቺኛው ፋይል ኔም ፈርስት ቱ ስለምትል ከዛ እዚህ ጋር ፖስት ምትለዋል ደግሞ ተጠቀምኩት ማለት ነው ጌት ተጠቀምኩ ማለት ነው ጌት ተጠቀምኩ ከዛ ሪፍሬሽ ላድርገው ሪፍሬሽ ወይም ደግሞ ወደ መጀመሪያው ልጅነው ወደ እንትኔ እዚህ ጋር ሪፍሬሽ ላድርገውና ጀስት ለምሳሌ ሆፕ ኢሜል ኔም ብጠቀም ኤክስኪዩዝ አድርገው ራሱ መጣልኝ በጌት ማለት ነው ልዩነቱን እዚህ ጋር ላሳያችሁ እዚህ ጋር አሁን በጌት ተጠቅሜ ነው የመጣው በጌት ተጠቅሜ በመሰራበት ጊዜ ጌት ሜተድ ሪኩዌስት ለዩዘሩ ፐብሊክ ነው ብለናል በጣም ሴኩር አይደለም ቡክማርክ ላይ እዚህ ጋር ቡክማርክ ማለት የት ጋር መሰላችሁ እዚህ ጋር አድ ማድረግ እንችላለን ቡክማርክ ላይ ማለት ነው አድ ማድረግ እንችላለን የሆነ ሰዓት ላይ መተን ማየት ስለምንችል ማለት ነው ስለዚህ ሴኩር አይደለም ቪዚብል ማለት ምንድነው እዚህ ጋር ለምሳሌ ዌልካም ሆፕ ነው ያልኩት ዌልካም ሆፕ ያስገባውት ሆፕ ኔሙ ሆፕ ስለሆነ ሆፕ ምትሏን እዚህ ጋር ይባት URL ላይ ሆፕ ምትላለች ኢሜል ደግሞ hope@gmail.com ምትለዋ hope @ ሚለው በሌላ ነው እንትሚለው gmail.com ሚል መጣ ማለት አያችሁ እዚህ ጋር
ይታያል ማለት ነው። እዚህ ጋር የምናስገባው ወደ ዳታቤዝ አሁን ለምሳሌ ዳታ ወደ ዳታቤዝ ቢገባ ወደ ዳታቤዝ ምን አይነት ዳታ እንደገባ እዚህ ጋር ለዩዘሩ ቪዚብል ነው ማለት ነው። ለዩዘሩ ቪዚብል ነው። ስለዚህ ጌት በጣም ለሴኩር ፐርፐስ ለምሳሌ ፓስወርድ እና ፒን ነምበር ወይም ፓስወርድ ሴንሲቲቭ ኢንፎርሜሽን ከሆነ ዳይሬክትሊ ለዩዘሩ ታየ ማለት ነው ጌትን በምንጠቀምበት ጊዜ። ስለዚህ በጣም ለሃከሮች ወይ ደግሞ አንአውቶራይዝድ ዩዘር ያስጠቃል። ምን መጠቀም አለብን? ፖስት መጠቀም አለብን። ፖስት ስንጠቀም ደግሞ እንዴት ነው? እዚህ ጋር ለምሳሌ ሊድና ልቀይረው እዚህ ጋር ዶት እዚህ ጋር ፈርስት PHP የሚለውን ልውሰድ እዚህ ጋር ፖስት ልበለው ስለዚህ ምክንያቱም ፈርስት ዶት PHP የምትለው የመጀመሪያ ፖስት ናት ከዛ ፖስት ተጠቀምኩ ማለት ነው ደን እዚህ ጋር እዛ ጋር ሄጄ ኤክስኪዩት ላድርገው እዚህ ጋር ሪፍሬሽ ላድርገው ደን ጀስት ጆን የሚለውን ልጠቀም እዚህ ጋር ደን ሪፍሬሽ አድርገዋለሁ ጆን ብየዋለሁ ሳብሚት ስለው ዩት እዚህ ጋር ምንድነው PHP ተጠቃሚን ፖስትን ተጠቅሜ ነው የመጣው ፖስትን ተጠቅመን ግን ስንመጣ እዚህ ጋር URL ላይ የገባው ኢንፎርሜሽን ምንም ነገር የለም ፋይሉ ብቻ ነው first.php የሚለው ፋይል ብቻ ነው እንጂ ያለው እዛ ፋይል ላይ ምን እንደገባ ወደ ዳታቤዝ ምን እንደገባ ያሳያል ለምሳሌ ዌልካም ጆን ያስገብቻለሁ የጆን ኢሜል አድሬስ አስቀምጫለሁ ማለት ነው ያ ጆን እና ኢሜል አድሬስ የጆን ኢሜል አድሬስ እዚህ ጋር URL ላይ አልመጣልኝም ምንም ለዩዘሩ ፐብሊክ አይደለም ማለት ነው ስለዚህ ፖስትን ስንጠቀም ፓስወርድም ቢሆን ወይም ሴንሲቲቭ ኢንፎርሜሽን ላይክ እንደ ፒን ነምበርም ከሆነ ሴንሲቲቭ የሆነ ኢንፎርሜሽን ከሆነ ለፐብሊኩ ቪዚብል አይደለም ቪዚብል ስለማይሆን በጣም ኢምፖርታንት ነው ማለት ነው ፖስትን ስንጠቀም በጣም ኢምፖርታንት ነው ማለት ነው ኢምፖርታንት ነው ለሴኩር ፐርፐስ የምንጠቀመው ስለዚህ እንደዚህ ያረጋችሁ የምትፈልጉት ላይክ ፎርሙ ላይ ለምሳሌ ብዙ ዳታዎች ሊኖሩ ይችላሉ ላይክ ኮሜንት ሊሆን ይችላል ኦር የተለያዩ ፎርም ታይፖችን ማስቀመጥ ይችላልላችሁ ፎርም ታይፕ በዚህ መልኩ እየጠራችሁ ዲስፕሌይ ማድረግ ይችላልላችሁ በፎርም ውስጥ የገባውን ነገር እዚህ ጋር ዲስፕሌይ እንዲሆን ያደረጋችሁ ማስቀመጥ ይችላልላችሁ ማለት ነው ቴንክ ዩ ቬሪ ማች በጣም ለማመዳላችሁ ጥያቄ ካለ በኮሜንት መልክ ማስቀመጥ ይችላልላችሁ ማለት ነው